ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው አዘ ወጀል የተሟላ ጌታ እሱ ነው። ወደ እሱ መጠጋት قل هو الله احد بتلاقي اغاطامي نقراوله لكن بتلاقي منفس اسكي نقراو قل هو الله احد الله الصمد بقى متقي يسو